በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አመሰቡ ለሰኔ በዛቲ ዕለት ኮነ ሰማዕተ ቅዱስ ወቡሩክ መዋዒ አባ አበሰኪሮን ዘማሀገረ ቀሊን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰኔ 7 ቀን የሚነበብ ስንክሳር። በዚች ቀን ቀሊን ከምትባል አገር ቅዱስና ብሩክ ድል አድራጊም የሆነ አባ አበሰኪሮን በሰማዕትነት ሞተ። ይህም ቅዱስ ከአንዴናው ገዥ ከአርያኖስ ጭፍራ ውስጥ ነበረ። የካሃዲው ንጉሥ ዲዮቅልጥያኖስ ስለ አምልኮ ጣዖት የሆነች ትእዛዝ በደረሰች ጊዜ ወዲያውኑ ይህ ቅዱስ በሕዝብ መካከል ተነስቶ ንጉሱን ረገመው፣ ጣዖታቱንም ሰደበ። ወታደር ስለሆነም ያሰቃየው ዘንድ ማንም አልደፈረም። ነገር ግን በንጉሱ አዳራሽ ውስጥ አሰሩት። መኮንኑም ወደ ሀገር አስዩት በሄደ ጊዜ ወደ ንጉሱ ላከው። ከእርሱም ጋር ሌሎች ወልፌዎስ፣ አርማኒዎስ፣ አርኬዎስ፣ ጴጥሮስ፣ ቀራኔዎስ የተባሉ ነበሩ። እሊህም ክብር ይግባውና ስለ ጌታችን ኢየሱስ ክርስቶስ ደማቸውን ሊያፈሱ ከአባ በሰኪሮን ጋር ተስማሙ። በንጉሱም ፊት በቆሙ ጊዜ በጌታችን ታመኑ። ንጉሱም ትጥቃቸውን ይቆርጡ ዘንድ በየአይነቱ በሆነ ስቃይም እንዲያሰቃዩቸው አዘዘ። ንጉሱ እንዳዘዘም አደረጉባቸው። ከእኒህም ከአምስቱ ግን ራሶቻቸውን የቆረጧቸው አሉ፣ የሰቀሏቸውም አሉ። እንዲህም ገድላቸውን ፈጽመው የሕይወት አክሊልን ተቀበሉ። የከበረ የአባ ሰኪሮን ግን ታላቅ ግርፋትን እንዲገርፉት አዘዘ። ከዚህም በኋላ ከራሱ እስከ አንገቱ ቆዳውን እንዲገፉ በፈረስ ጅራትም አስረው በከተማ ውስጥ እንዲጎትቱ ታዘዘ። ይህንም ሁሉ አደረጉበት። ከዚህ በኋላ በብረት ምጣድ ውስጥ አድርገው በላዩ ላይ አፉን ዘግተው ተሸክመው ወስደው በወሽባ ቤት ማንደጃ ውስጥ ጨመሩት። በስቃይም ውስጥ ሁሉ የእግዚአብሔር መልአክ ወደ እርሱ ይመጣና ያጽናናው ነበር። ያስታግሰው ነበር። ያለምንም ጉዳት አድኖ በደህና ያስነሳው ነበር። ከማሰቃየቱም በደከመ ጊዜ ከሰራኞቹ ሁሉ የሚበልጥ በስራዩም ወደ አየር ወጥቶ ከአጋንንት ጋር የሚነጋገር ስራየኛ አመጣለት። እርሱም የውሽባ ቤቱን ዘግተው ሽንት እንዲረጩበት አዘዘ። እንዲሁም አደረጉ። እባብንም ይዞ በላዩ ላይ አሽኮከሾከና ለሁለት ክፍልም ሆኖ ተሰነጠቀ። መርዙንና ሆድ ዕቃውን ወስዶ በብረት ምጣድ ወጭት አድርጎ አበሰላቸው። በወሽባ ቤት ውስጥ ወደ አባ አበሰኪሮን አቅርቦ ያንን መርዝ ይበላ ዘንድ ሰጠው። ቅዱሱን በላ፣ ግን ምንም ጉዳት አልደረሰበትም። ያም መሰሪ የመኳንንት ጽልመት አለቃቸው ሆይ በዚህ ክርስቲያናዊ ላይ ኃይልን አድርግ ብሎ ጮኸ። ምንም ጥፋት ባልደረሰበት ጊዜ መሰሪው አደነቀ። ቅዱስ አበሰኪሮንም መሰሪውን የሚረዳ ሰይጣንስ በክብር ባለቤት በጌታዬ በኢየሱስ ክርስቶስ ኃይል አንተን ይቀጣሃል አለው። ወዲያውኑ ጥሎ የሚያንከባልለው ክፉ ሰይጣን ተጫነበት። ክብር ይግባውና በጌታችን በኢየሱስ ክርስቶስም እስከታመነ ድረስ አሰቃየው። መኮንኑ የመሰሪውን ራስ ይቆርጡ ዘንድ አዘዘና በሰማዕትነት ሞተ። በቅዱስ አበሰኪሮን ላይ ግን ቁጣና ብስጭትን በመጨመር ጽኑ ስቃይን አሰቃየው። አባላት ዘሩንም እንዲቆርጡ አዘዘ። እርሱ ግን በመከራው ሁሉ እግዚአብሔርን ያመሰግን ነበር። ከዚህም በኋላ ራሱን በሰይፍ እንዲቆርጡ አዘዘና ቆረጡት። የድል አክሊልን በመንግሥተ ሰማያት ተቀበለ። ከቅዱስ አበሰኪሮን ተአምራትን አንዱን እነግራችኋለን። በግብፅ ደቡብ በስሙ የታነጸች ቤተክርስቲያን ነበረች። ካህናቷም ክፉ ስራ የሚሰሩ ክፉዎች ነበሩ። ቅዱስ አበሰኪሮንም ከክፋታቸው ተመልሰው ንስሐ ቢገቡ ብሎ ጠበቃቸው። ባልተመለሱም ጊዜ ግን የንዳድ በሽታ አምጥቶ ሁሉም በአንዲት ጊዜ ሞቱ። ከዚህ በኋላ ቅዱስ አበሰኪሮን በፈረስ ተቀምጦ ሌላ ላይ ግልጽ የሆነች ብያሁ ወደምትባል አገር ደረሰ። የአገር ሰዎችን በየደጆቻቸው ተቀምጠው ሳይተኙ በጨረቃ ብርሃን እርስ በርሳቸው ያወሩ ነበር። የከበረ አበሰኪሮንም ከፊታቸው ደርሶ ሰላም ለእናንተ ይሁን አላቸው።
ባዩትም ጊዜ የሰላምታውን አጸፋ እየመለሱ ተነስተው ተቀበሉት። ሁለተኛም ያችን የሚሻትን ምድር እያመለከታቸው ከምድራችሁ ጥቂት እንድትሰጡኝ እሻለሁ አላቸው። እነርሱ ጌታችን እንደወደድክ ይሁንልህ አሉት። 100 የወርቅ ዲናርም ሰጥቷቸው ተሰወራቸው። እነርሱም ከዚህ ራእይ የተነሳ አደነቁ። ከተኙ በህልም ቤተክርስቲያኒቱን አፍልሶ ከግብፅ ደቡብ ወደ ላይ ግብፅ ብያለሁ እያሁ ወደምትባል ሀገር በ100 የወርቅ ዲናር ወደ ገዛት ምድር ከንዋየ ቅድሳት ሁሉ እና ከአጸዷ ጋር አምጥቶ በዚያ አቆማት። የአገር ሰዎችን በጠዋት ተነቅተው ወደ ውጭ በወጡ ጊዜ ቤተክርስቲያኒቱን በደጃቸው አገኟት። እጅግ መፈጽመው አደነቁ፣ ምስጉን እግዚአብሔርንም አመሰገኑት። ከዚህች ጊዜ ጀምሮ ድንቅ ታምራት የሚደረግባት ሆነ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ሰማዕት ጸሎት ይማረን፣ በረከቱን ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአበ ሰኪሮን ዘታገሰ መከራ እስኪቱ ወርእሱ እስከ በመጥባት ተመትራ በእደ መኮንን ምውት ለህይወተ ክርስቶስ ዘይተገብ ዘይተዘከራ ወለዘተቀትሉ ምስሌው ወለዘተተክሉ ወለዘተከለሉ ጌራ ሰላም ሮም ለሐምስ ሀራ። በዚችም ዕለት መኮንን አርማኒዎስ ያሰቃያቸው የ16,000 ሰማዕታት የእረፍታቸው መታሰቢያ ሆነ። በረከታቸውን ከእኛ ጋር ትኖር ለዘላለሙ አሜን። ሰላም እብል እልፈ ወስሳ ኔተ ዘትፈቅዱ እንበለ ዘውዩ ሰብ ወእንበለ ትሰዱ እለፈጸሙ ምንዳቤ ለአርማኒዎስ በእዱ አርስተ ጸሬየ ከመባይጋት ኪዱ መንገለ ነገዱ አንትሙ ንግዱ። በዚችም ዕለት አምላክን የወለደች የእመቤታችን የድንግል ማርያም ቤተ ክርስቲያንም የተከፈተችበትና የከበረችበት ነው። እሷም ዊላ በሚባል አደባባይ ያለች 3 ዓመት ከ6 ወር ተዘግታ የኖረች ነበረች። ይሁን በ1,020 ዓመት ሰማዕታት ነው። ከእመቤታችን ድንግል ማርያም ሰው ለሆነ ሕይወትና መድኃኒት አድርጎ እርሷን ለሰጠን ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። ሰላም እብል ለርህወተ ቤትኪ ዮም ከመ ኤልያስ አርሃ ወተዝናም በስሱ አውራ ወሳልስ አም ማርያም ስመሪ አርህወቶ ለሊና እህቱም ከመላይሌው ይትካው ምስለ ጽድቅ ሰላም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ሰሙኑ ለሰኔ በዛቲ ዕለት ኮነ ተዝካረ ቅዳሴያ ለቤተክርስቲያን ዘግዝትነ ማርያም ድንግል በክሌ ወላዲተ አምላክ ዘእውቅት ባህበ ነቃማይ ዘውእቱ ምህጻበ ቡሩክ ዘአንቃ እግዚ ኢየሱስ ክርስቶስ ወቱ ስብሐት። በበዛቲ ዕለት ኮነ ተዝካሮሙ ለአሰርቱ ምዕት ወክሌቱ ሰማዕታት ወተዝካረ ባሕሮሙ ለአባት ካሮን ወአውሎጊስ። እግዚአብሔር ይማረነ በጸሎቶሙ ለኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። በበዛቲ ዕለት አይረፈት ትምጻ እሙ ለህርማኖስ በረከታ ይሃሉ ምስሌን ለዓለመ ዓለም አሜን። ዛቅረብኩ ማይሌተ አዘኪሪ አይላፈ ምለተጸምዱ ከዘልፈ ለለዓለም ብምታወቅ ዘንዴቴ መጻፈ እንተረሰይ ከግብፅ ሊቀ መበለት ኩፈ ምላቡ ቡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ጻድቃን ወሰማዕታት ደናግል አዲሁ መነኮሳት ሄራን ባርኩ ባርኮ ጉባኤታቲ መካን እስከ አረጋዊ ሊቅ ንዑስ ሕፃን ለዘጻፎ ወከርታስ ወለዘአጻፎ ዘይደርስ ለዛንቦ ለዘተርጉሙ በልሳን ሐዲስ ወለዘሰማ ቃሉ በእዝነ መንፈስ በጸሎተሙ ማርያም አራቂ ተኩልም ባይ ስውረ ይማረን ኢየሱስ ክርስቶስ አምላካችን። እግዚአብሔር የሰማነውን በልቦናችን ያሳድርብን፣ ከቅዱሳን ረድኤት በረከት ያሳትፈን፣ የቸርነቱ ስራ ይስራልን። የእመቤታችን የእናታችን የድንግል ማርያም አማላጅነት ረድኤት በረከት ይደርብን። አጋዕዝተ ዓለም ስሉስ ቅዱስ የአብርሃምን ህይወቱን ቤቱን ኑሮን ህይወቱን የባረኩ የእኛንም ህይወታችን ቤታችን ንብረታችን ጉዟችን ሁሉ ይባርኩልን። እግዚአብሔር አምላክ የሰላም ሌሊት እንዳሳለፈልን የሰላም ቀን ያውለን፣ የተባረከ የተቀደሰ ቀን ይውልን። ለሀገራችን ለቤተክርስቲያናችን ለህዝባችን ሰላሙን ፍቅሩን አንድነቱ ይላክልን። ለብርሃነ እርገቱ ያደረሰን አምላክ ለበዓለ ጰራቅሊጦስ እንዲያደርሰን ቅዱስ ፈቃድ ይሁንልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፈቃድከ
በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ኅድግ ዘአበሰረነ ኢታብአነ እግዚኦ ውስተ መንሱት አላ አርነነ ወባልሐነ ኩሉ እኩይ እስመ እግዚአብሔር መንግሥት አይ መስዋዕት ለዓለም ወለዓለም ዓለም ወሰላማ ቅዱስ ገብርኤል መልአክ ወልዲቲ ማርያም ሰላም ለኪ ድንግል ወይናኪ ወድንግል ወስጋኪ እግዚአብሔር ጾ ሰላም ለኪ ብሩክ ታንቲ ማንስ ወሩክ ፍሬ ከትስኪ ተበሲ ብሲት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሳሌ ወጸልይ ምሕረታ በፍቅር ወልድኪ ኢየሱስ ክርስቶስ ከመ ይስረይለን ኃጣውኢነ ተማጸነኪ እግዚእ ኢየሱስ ክርስቶስ ሠራይ ኃጢአት ወደንሳ ሲያወሳ መፍቅሬ ንሳ ስራይ ኃጢአቴ ወኃጢአተ ኩሉ ሕዝብ ከስናውቅ በድፍረት ሳናውቅ በስተት ከልጅነት እስከ እውቀት የሰራነውን ኃጢአት በደላችንን ሁሉ መድኃኔዓለም ክርስቶስ በምሕረቱ በቸርነቱ ይቅር ይበለን። ማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ሰላም እግዚአብሔር ከሁላችን ጋር ይሁን አሜን።